አክብሮታችን ላይ ቀልጥፍናን አክለን በአገልግሎት ዘመነናል። በተመቻቸና በአማረ መስተንግዶ ለተመረጡ የድርጅት ደንበኞቻችን በተዘጋጀ ልዩ ቦታ የግል ስራውን ለማቀላጠፍ የሚረዱ ዘመናዊ የመሰብሰቢያ ክፍሎችና ቢሮዎች የሚፈልጉትን የባንክ አገልግሎት የላቀለም ድባካበቱ ባለሙያዎች በአቢይ ቅርንጫፍ ያገኛሉ። ሁሉም የባንኩ ደንበኛ የተሟላ አገልግሎት የሚያገኝበት ውብ ስፍራ አቢይ ቅርንጫፍ በልዩ መልክ አገልግሎት መስጠት መጀመሩን ለክብራን ደንበኞቻችን ስናበስር በታላቅ ደስታ ነው። ይህ ያሳለፍናቸው አመታት የጽናታችን መለያ ከፍ ብለን የመቆማችን የታማኝነታችን ማሳያ ነው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።